በኢትዮጵያ ፖስታ አገልግሎት ድርጅት ባለፈው የ2014 በጀት ዓመት ከታክስ በፊት 137 ሚሊዮን ብር ለማግኘት አቅዶ የነበረ ሲሆን 187 ሚሊዮን ብር ገቢ በማድረግ ከእቅዱ በላይ መሳካቱን ዋና ስራ አስፈጻሚዋ ሀና አርያ ስላሴ ከአሻም ጋር በነበራቸው ቆይታ ተናግረዋል። የኢትዮጵያ ፖስታ ሁለት ዓላማዎችን ይዞ የሚሰራ ድርጅት ነው። በአንድ በኩል መንግስትን ወክሎ የፖስታ አገልግሎት የሚሰጥ ብቸኛው ተቋም በመሆኑ በኢትዮጵያ በአራቱም አቅጣጫ ጥራቱን የጠበቀ አስተማማኝ የሆነ አገልግሎት የመስጠት ማህበራዊ ኃላፊነት አለበት። በሌላ በኩል ደግሞ የልማት ድርጅት እንደመሆኑ አንዱ ዋና የሚለካበት ነገር በየዓመቱ በሚያስገኘው ገቢና ትርፍ ነው፣ ለመንግስት በሚያስገባው ማለት ነው። በዚህ ረገድ ባለፉት ሁለት ዓመታት በተለይ በጣም ከፍተኛ የሆነ ማሻሻሎች ስናደርግ ቆይተናል። ለምሳሌ አሁን በቅርቡ ባጠናቀቅነው በ2014 በጀት ዓመት ከታክስ በፊት ወደ 130 ሚሊዮን ለማትረፍ አቅደን ከሱ በጣም ከፍ ያለ ወደ 187 ሚሊዮን ብር ማትረፍ ችለናል። በኢትዮጵያ ፖስታ አገልግሎት ድርጅት ከተመሰረተ ጊዜ ጀምሮ ደብዳቤ ትልቁን ድርሻ የሚወስድ ቢሆንም ቴክኖሎጂ በመራቀቁ ምክንያት በሰዎች ዘንድ ደብዳቤ መጻፍ ልምድን እንዳዳከመው ግን አልሸሸጉም። ይሁን እንጂ ቴክኖሎጂ የደብዳቤ መጻፍ ልምድን ቢጎዳውም በአንጻሩ የመጻጻፍ ባህሉን ጨርሶ እንዳይጠፋ እየሰራ ያለውን አስረድተዋል። የኢትዮጵያ ፖስታ ካሉት ብዙ አገልግሎቶች መካከል አንደኛው አሁን የነሳኸው የደብዳቤ አገልግሎት ነው። እሱ ከቴክኖሎጂ መለወጥ ጋር በተያያዘ ሰዎች በደብዳቤ ሳይሆን በሌሎች የኤሌክትሮኒክ ደረጃ ብዙ ሰዎች ከወዳጅ ዘመዶቻቸው ጋር ለመገናኘት ከደብዳቤ ይልቅ ሌሎች ብዙ አማራጮች አሏቸው። ሆኖም ግን ደብዳቤ እንደ ስነ ጥበብ ዘርፍ መልካም የሆነ ለሰዎች የአጻጻፍ ልምድን የሚያስተምር ነገር ነው ብለን እናስባለን። ስለዚህ ይህን ነገር ለማበረታታት በየዓመቱ የሚደረግ የተማሪዎች የደብዳቤ አጻጻፍ ውድድር እየጀመረ እንገኛለን። ለተወሰኑ ዓመታት ተቋርጦ የነበረ ነው። ስለዚህ ይህን በማድረግ ልጆች ከህፃነታቸው ጀምሮ የመጻፍ ክህሎታቸው እንዲያሳድጉ እንደ አንድ አስተዋጽኦ እንዲሆን እየሰራ እንገኛለን። ከዚህም በተጨማሪ ደግሞ ወደፊት ለመስራት እያቀድን ያለነው ነገር ትልልቅ ሰዎችም ተማሪዎች ሳይሆኑ ትልቅ ሰዎችም ሆነው አሁንም ቢሆን ደብዳቤ የሚጽፉ ብዙ ባይሆኑም ጥቂት ሰዎች አሉ። እነሱን ሰዎች እርስ በርስ በማገናኘት አዳዲስ ደግሞ ወደዚህ ባህል መግባት ለሚፈልጉ ሰዎች የፔንፓል ወይም ደግሞ የብዕር ጓደኛ የሚባለውን ነገር ለማስጀመር እየሰራ እንገኛለን። በዚህም ከሌሎች በኤሌክትሮኒክ ካሉ የግንኙነት መስመሮች ለየት የሚያደርገው ደብዳቤ የበለጠ ጊዜን ስለሚፈጅ አንድ ሰው ወረቀትና እስክሪብቶ አንስቶ ሲጽፍ የበለጠ ለማሰላሰል እድል ይሰጠዋል። ስለዚህ የተሻለ የስነ ጽሁፍ ልምድ መድረክ ሊሆን ይችላል በሚል ይህንን ለማበረታታት የተለያዩ ፕሮግራሞችን እያሰብን እንገኛለን። በኢትዮጵያ ፖስታ አገልግሎት ድርጅት ትልቁን ቦታ የሚይዘውና ለድርጅቱ ገቢ እያስገኘ ያለውን የፈጣን መልእክት መላላኪያ በምህጻሩ ኢኤምኤስ መሆኑን ጠቁመዋል። የአገልግሎቱ ደህንነትና ፍጥነትን በማረጋገጥ በ2015 ዓ.ም ከታክስ በፊት 300 ሚሊዮን ብር እንዲሁም በአመታዊ ገቢ ደግሞ 1.2 ቢሊዮን ብር ለማግኘት የተያዘውን እቅድ ለማሳካት እንደሚጠቀሙበት ዋና ስራ አስፈጻሚዋ ተናግረዋል። ለገቢያችን ትልቁ አስተዋጽኦ ያለው የኢኤምኤስ አገልግሎታችን ነው። ከገቢያችን ወደ 50% የሚሆነው የምናገኘው ከዚህ አገልግሎታችን ነው። ይህ አገልግሎታችን ከበፊት ዓመታት በጣም በተለየ መልኩ በዚህ ዓመት የመልእክት ደህንነትም ጥራትም ላይ በጣም ከፍተኛ ማሻሻያዎች አድርገናል። እንደ ምሳሌ ባነሳ የዓለም አቀፍ ወጪ መልእክቶቻችን ማለትም ከዚህ ሀገር ሰብስበን ወደ ሌሎች ሀገሮች የምናደርሳቸው ላይ በፊት 4 ቀን 5 ቀን የሚፈጅብንን ሂደት የአሰራር ሂደቶቻችንን በማስተካከል ከአንድ ቀን ባነሰ መልእክቶችን ፕሮሰስ ማድረግ ጀምረናል። በዚህ ምክንያት በአንድ ዓመት ውስጥ 2013ና 2014 ስናነጻጽረው በአንድ ዓመት ውስጥ የዓለም አቀፍ ወጪ መልእክቶቻችን በ3 እጥፍ አድገዋል። ይህም የሚያሳየው ደንበኞቻችን ተጨማሪ እምነት እየጣሉብን ቮሊዩሙ ወይም ብዛቱ እየጨመረ በመምጣቱ አንዱ ዋና ለገቢያችን ትልቅ አስተዋጽኦ የነበረው ይሄኛው አገልግሎታችን። ግን ከዚህም በላይ ይህን ገቢያችንንም ትርፋችንን በጣም ማሳደግ አለብን በሚል አሁን በያዝነው በ2015 በጀት ዓመት ደግሞ ይህንን ትርፋችንን በማሳደግ ወደ 300 ሚሊየን ከታክስ በፊት ለማትረፍ እና ጠቅላላ ገቢያችን ደግሞ 1.2 ቢሊየን ለማድረስ እየሰራ እንገኛለን። እስካሁን የነበሩትን ስራዎች በማሻሻል እና ወደፊትም ቴክኖሎጂ መሳሪያዎችን በመጠቀም የኢኮሜርስ አገልግሎት ለመስራት እንደታቀደም ላሻም ነግረዋታል። የምንሰጣቸውን አገልግሎቶች በተሻለ መልኩ ለደንበኞቻችን ተደራሽ ማድረግ እንዳለ ሆኖ ከዚህ ደግሞ አዳዲስ አገልግሎቶችን መስጠትም ላይ እየሰራ ነው። አንደኛው በኢኮሜርስ ዘርፍ በተለይ ትራንዚት ላይ ያሉ ኢኮሜርስ ስራዎችን መስራት፣ ወደ ሀገር ውስጥ የሚገቡ ከሀገር ውስጥ የሚወጡ እቃዎችንም በኢኮሜርስ ዘርፉ የሎጂስቲክሱን ስራ መስራት የሚለው አንደኛው ነው። ከዚህ በተጨማሪ ደግሞ ለደንበኞቻችን ተጨማሪ እርካታን ለማረጋገጥ በፖስታ አገልግሎታችን በኤክስፕረስ ሜል ሰርቪሳችን በኢኤምኤስ ላይ የኢንሹራንስ አገልግሎትንም ጀምረናል። ይህም ማለት ዋጋቸው ከፍ ያሉ እቃዎችን ማንቀሳቀስ የሚፈልጉ ደንበኞቻችን ሙሉ ለሙሉ
ተማምነውና ልባቸው አርፎ መገልገል እንዲችሉ የኢንሹራንስ አገልግሎትን ጀምረናል። ስለዚህ አዳዲስ አገልግሎቶችን በመስጠት ያሉትን በማስፋፋት ተጨማሪ ገቢና ትርፍ ለማግኘት እየሰራን እንገኛለን።